ዘወትር ማታ በእግዚአብሔር ፊት እንዲህ ብላችሁ ጸልዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር ሆይ በአንተና በሕዝብህ መወደድን፣ በሃይማኖት የጽናትን፣ በእምነት የጽድቅን፣ ከኃጢአት ለመራቅ ቆራጥነትን፣ ከእውነት ጎን ለመቆም ብርታትን፣ በሕይወቴ ውስጥ ሰላምን አገኝ ዘንድ በዘመኔ ሁሉ ጥበብንና ማስተዋል፣ ትሕትናንና ፍቅርን ትሰጠኝ ዘንድ እለምንሃለሁ። እግዚአብሔር ሆይ አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ቃሌን ስማኝ። በማለዳ በፊትህ ቆማለሁ እገለጥልሃለሁም። አንተ በደልን የሚወድ አምላክ አይደለህምና ክፉዎች ካንተ ጋር አያድሩም። አመፀኞችም በዓይኖችህ ፊት አይኖርም። አመፅ አድራጊዎችን ጠላህ። ሐሰትን የሚናገሩትን ሁሉ ትጥላቸዋለህ። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቤተ መቅደስህ እሰግዳለሁ። እግዚአብሔር ሆይ አቤቱ በጽድቅ ምራኝ፣ ስለ ጠላቶቼ መንገዴን በፊትህ አቅና። አቤቱ አምላኬ ሆይ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። እግዚአብሔር ሆይ በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። አቤቱ አምላኬ ሆይ አምላኬ ባንተ ታመንኩ፣ አትጣለኝ። ከሚከቡኝም ሁሉ አድነኝና አውጣኝ። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም፣ አሕዛብም ሰዎች እንደሆኑ ይወቁ። አቤቱ አምላኬ ተመልከተኝ ስማኝም፣ በሞትም እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼም አሸነፍነው እንዳይሉ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው እርዳኝ። እኔ ግን በቸርነትህ ታመንኩ። አምላኬ ሆይ ልቤ በማዳንህ ደስ ይለዋል። እግዚአብሔር ሰምቶኛልና እኔ ጮኽሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። ቀኝህን ከሚቃወሟት የሚያምኑብህን የሚያድናቸውን ቸርነትን ግለጠው። እንደ ዓይን ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ከሚያጎሳቁሉኝ ኃጥአን ፊት ጠላቶቼ ግን ነፍሴን ተመለከቷት። አንጀታቸውን ቋጠሩ፣ አፋቸውም ትዕቢትን ተናገረ። አሁንም አባረሩኝ፣ ከበቡኝም፣ ዓይናቸውንም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ አምላኬ ሆይ ተነስ፣ ደርሰህ አሰናክላቸው፣ ነፍሴንም ከጦር አድናት። አቤቱ የአንደበቴን ቃል ያማረ ይሁን፣ የልቤ ሐሳብም ሁል ጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። እግዚአብሔር ሆይ አባቶቻችን አንተን አመኑ፣ አንተም አዳንካቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩምም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ እርሱንም ያድነው፣ ከወደደው ያድነው አሉ። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም ባንተ ታመንኩ። አምላኬ ሆይ ከማፀን ጀምሮ ባንተ ላይ ተጣልኩ።
ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝም የለምና ከእኔ አትራቅ። አቤቱ አምላኬ ሆይ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንኩ፣ ለዘለዓለም አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህም አስተምረኝ። በእውነትህ ምራኝ አስተምረኝም። አንተ አምላኬና መድኃኒቴ ነህና ዘወትርም አንተን ተስፋ አድርጌአለሁና። እግዚአብሔር ሆይ አቤቱ ቸርነትህን አስብ፣ ምሕረትህ ለዘለዓለም ነውና። የልጅነቴን ኃጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። ፊትህን ወደ እኔ አድርግ ማረኝም። እኔ ብቸኛና ድሃ ነኝና የልቤን ሐዘን ብዙ ነው፣ ከጭንቀት ያውጣኝ። ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ በዙ እይ፣ በግፍም ጥልን ጠልተውኛል። ነፍሴን ጠብቃት አድናትም፣ አንተን ታምኛለሁና አልፈር። አቤቱ እግዚአብሔር ሆይ አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግሁ። አቤቱ ፊትህን እሻለሁ። ፊትህን ከእኔ አትመልስ፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጠኝ። የአመፅ ምስክሮች ተነስተውብኛልና ሐሰትም የአመፅ ራስ ነው። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔር ሆይ አቤቱ ከኃጥአን ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፅ አድራጊዎች ጋር አትጣለኝ። አምላኬ ሆይ አቤቱ በፈቃድ ለሕይወቴ ኃይልን ስጣት። ፊትህን መለስ፣ እኔም ደነገጥኩ። አቤቱ ወደ አንተ ጮኽኩ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅህንም ይናገራልን? አቤቱ አንተን ታመንኩ፣ ለዘለዓለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤት ሆነኝ። ኃይሌና መጠጊያዬ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወርብኝ ከዝች ወጥመድ አውጣኝ። እግዚአብሔር ሆይ በእጅህ ነፍሴን አደራ እሰጣለሁ። የጽድቅ አምላክ እግዚአብሔር ሆይ አድነኝ። አቤቱ የሚበድሉኝን በደላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚከቡኝንም ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም። ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው። መንገዳቸው ዳጥና ጨለማ ትሁን። የእግዚአብሔር መልአክ ያሳድዳቸው። በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና ነፍሴን በከንቱ አበሳጭተዋታልና። አምላኬ ሆይ በጠላቶቼ ላይ ያላወቋት ወጥመድ ትምጣባቸው። የሸሸጓትንም ወጥመድ ተያዛቸው። በዚህችም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶች ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ድሃውን ከሚቀማው እጅ፣ ድሃውንና ችግረኛውንም ከሚነጥቀው እጅ ታድነዋለህ። አቤቱ ምሕረትህን በሚያውቁህ ላይ ጽድቅህንም በልበ ቅኖች ላይ ዘርጋ።
የትዕቢት እግር አይምጣብኝ፣ የኃጢአተኛ እጅም አያውከኝ። አምላኬ ሆይ ጎለመስኩ አረጀሁም፣ ጻድቅ ግን ሲጠፋ አላየሁም። ዘሩም እህልን አይቸገርም፣ ሁልጊዜ ይራራል ያበድራልም፣ ዘሩም በበረከት ይኖራል። አቤቱ አንተ አትጣለኝ፣ አምላኬ ከኔ አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ለመርዳት ፍጠን። አቤቱ ጸሎቴን ስማ፣ ልመናዬንም አድምጥ፣ ልቅሶዬንም አድምጥ፣ ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቹም ሁሉ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። አምላኬ ሆይ አቤቱ በመዓትህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አቤቱ አምላኬ ሆይ ብርሃንህንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስህ ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታውኪኛለሽ? ለምን ታዝኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ዋልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ ትላለች። ዘወትር አምላክህ ወዴት ነው ይሉኛልና እንባዬ በቀንና በሌሊት ምግብ ሆነኝ። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። አቤቱ እግዚአብሔር ሆይ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅኩ፣ ኃይልም የለኝም። ወደ ጥልቁ ባህርም ደረስኩ፣ ማዕበሉም አሰመጠኝ። በጩኸት ደከምኩ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼን ፈዘዙ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። እንዳይውጠኝ ከረግረግ አውጣኝ፣ ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። እግዚአብሔር ሆይ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትመልስ። ተጨንቄአለሁና ፈጥነህ ስማኝ። ነፍሴን ተመልክተህ አድነኝ፣ ስለ ጠላቶችም አድነኝ። አፌን በምስጋና ምላ፣ ሁሉ ጊዜ ምስጋናህንና የክብርህን ገናናነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ ሆይ አትተወኝ። እግዚአብሔር ሆይ አቤቱ ልመናዬን ቸል አትበል። የአመፀኛ አፍና የኃጢአተኛ አፍ በላዬ ላይ ተላቀዋልና፣ በሽንገላ አንደበትም በላዬ ተናገሩ። በጸብ ከበቡኝ፣ በከንቱም ተዋጉኝ፣ በወደድኳቸው ፋንታ አጣሉኝ። እኔ ግን እጸልያለሁ፣ በመልካም ፋንታ ክፉን ከፈሉኝ፣ በወደድኳቸውም ፋንታ ጠሉኝ። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ። ምሕረትህ መልካም ናትና አድነኝ። እግዚአብሔር ሆይ አቤቱ ትእዛዝህን ፈልጌአለሁና ስድብንና ነውርን ከእኔ አርቅ። የእውነትን መንገድ አስተምረኝ፣ ሁሉ ጊዜም እፈልጋታለሁ። አምላኬ ሆይ እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ መልስ፣ ወደ ቅሚያም አይሁን። አምላኬ ሆይ ከንቱ ነገርን እንዳያዩ ዓይኖቼን መልስ፣ በመንገድህም ሕያው አድርገኝ። እንድፈራህ ለባሪያህ በቃልህ የተናገርከውን አጽና። ፍርድህ መልካም ነውና የተጠራጠርኩትን ስድብ ከእኔ አርቅ። እነሆ ትእዛዝህን ናፈቅሁ፣
በጽድቅህም ሕያው አድርገኝ። በፍርድህ ታምኛለሁና የእውነትን ቃል ከአፌ ፈጽመህ አታርቅ። በትእዛዝህ ታምኛለሁና መልካም ምክርንና ጥበብን አስተምረኝ። ምሕረትህ ለደስታዬ ይሁነኝ፣ እንደ ቃልህም ለባሪያህ ይሁነው። እግዚአብሔር ሆይ እንዳላፍር ልቤ በፍርድህ ንጹሕ ይሁን። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። መፈራትህን በሥጋዬ ውስጥ አስማማ። ከፍርድህ የተነሳ ፈርቻለሁና መንገዴንና አካሄዴን እንደ ቃልህ አቅና። ኃጢአትም ሁሉ ድል አይንሳኝ። አምላኬ ሆይ አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትላልቆች ጋር ከእኔም ይልቅ ከሚከብሩ ጋር አልሄድኩም። ራሴን አዋረድኩ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳስጣሉት በቃሌ ጮኽኩ። አምላኬ ሆይ አቤቱ ልመናዬን ወደ አንተ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። አቤቱ ምልጃዬ ወደ ፊትህ ትድረስ፣ እንደ ቃልህም አድነኝ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል። ሕያው ሁሉ በፊትህ አይጸድቅምና ከባሪያህ ጋር ወደ ክርክር አትግባ። እግዚአብሔር ሆይ ለአፌ ጠባቂ ለከንፈሮቼም ጽኑ መዝጊያን አኑር። አቤቱ አንተን ከጥልቅ ጠራሁህ። አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚያደምጥ ይሁን። ሃሌሉያ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመላእክት ረድኤትና የቅዱሳን ምልጃ የታመሙት ይማርልን፣ የታሰሩት ይፍታልን፣ ከቤቱ የጠፉትንም ወደ ቤታቸው ይመልስልን። ወስብሐት ለእግዚአብሔር አቡነ ዘበሰማያት። ይህ ጸሎት የመዝሙረ ዳዊት ጸሎት ነው። ውድ የእግዚአብሔር ልጆች የጸለይነውን ጸሎት እግዚአብሔር ይቀበልልን፣ በቸርነቱና በምሕረቱ ይጠብቀን። ይህ የኦርቶዶክስ የጸሎት ቻናል ነው። ይህን የኦርቶዶክስ የጸሎት ቻናል ሰብስክራይብ በማድረግና ሌሎችም ሰብስክራይብ እንዲያደርጉ በመጋበዝ ሁላችንም ዘወትር አብረን እንጸልይ። ይህ ቪዲዮ ለሁሉ ይደርስ ዘንድ ላይክ እና ሼር ማድረግን አትርሱ። አብራችሁን ስለነበራችሁ አብረንም ስለጸለይን እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።